600 ሚሊዮን ዶላር ወጪ የሚደረግበት 300 ሜጋዋት የሚያመነጭ የንፋስ ኃይል ማመንጫ በሶማሌ ክልል ሊገነባ መሆኑ ተገልጿል። ይህንን ሁሉ ለማድረግ የገንዘብ ሚኒስቴር ከአሚአ ፓወር ኩባንያ ጋር የስምምነት ፊርማ ተፈራርሟል። በሶማሌ ክልል አይሻ አካባቢ የሚገነባው የንፋስ ኃይል ማመንጫ 300 ሜጋዋት ኃይል ማመንጨት የሚችል ነው ተብሏል። አጠቃላይ የንፋስ ኃይል ማመንጫው 600 ሚሊዮን ዶላር ወጪ የሚደረግበት ሲሆን አሜአ ፓወር በተሰኘ የተባበሩት አረብ ኤምሬትስ ኩባንያ እንደሚሰራ ተጠቅሷል ስምነቱ በመንግስትና በግል አልሚዎች ማዕቀፍ የሚሰራ ትልቁ ኢንቨስትመንት እንደሚሆን እንዲሁም በንፋስ ኃይል ማመንጫ ከምስራቅ አፍሪካ ግዙፉ ይሆናል መባሉን ኢቢሲ ዘግቧል